በቤንሻንጉል ጉሙዝ ክልል መተከል ዞን የደረሰውን ሰብዓዊ ቀውስ የመገናኛ ብዙኃን በአግባቡ ሽፋን እንዳልሰጡት የአማራ ክልል የመንግስት ኮሙኒኬሽን ጉዳዮች ጽፈት ቤት ገለጸ። የመገናኛ ብዙኃን የተፈናቀሉ ዜጎች ወደ ቀያቸው እስኪመለሱ ድረስ ሙያዊ ስነ ምግባርን በተከተለ መልኩ ወቅታዊ ዘገባዎችን እንዲያደርሱም ጥሪ ቀርቧል። ዓለምን አዛናው ዝርዝር ዘገባ አዘጋጅቷል። በአማራ ክልል 277000 በላይ ዜጎች ተፈናቅለዋል። የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ልዩ ድጋፍ የሚሹ አካባቢዎች ማስተባበሪያ ኮሚሽን ሪፖርት እንደሚያመለክተው ከመፈናቀያ ምክንያቶች መካከል ማንነት የመጀመሪያውን ድርሻ ይይዛል። በሌሎች ተፈጥሯዊ ክስተቶች ከ781000 በላይ ሰዎች እለታዊ የምግብ ድጋፍ የሚሹ መሆኑም ተገልጿል። ኮሚሽኑ በክልሉ 3 ሚሊዮን ለሚሆኑ ዜጎች እለታዊ የምግብ ድጋፍ ያቀረበ መሆኑም ተመላክቷል። ከ3 ሚሊዮን ለሚሆኑ ተረጂዎች የእለት ምግብ ድጋፍ ያቀርባል። ለዚህም 473000 በላይ ኩንታል የለት ምግብ ድጋፍ ያቀረበ ነው የሚገኘው በየወሩ። የተፈናቀሉ ዜጎችን ለመደገፍና ለማቋቋም የሚዲያ አካላት የህዝብ ግንኙነትና ኮሙኒኬሽን ባለሙያዎች ጋር ውይይት ተደርጓል። የውይይቱ ተሳታፊዎች እንደሚሉት ግድያዎችና መፈናቀሎች ሲፈጠሩ በፍጥነት የጠራ መረጃ ለማግኘት መቸገር፣ የተከሰተውን ክስተት በክስተቱ ልክ አለመግለጽ ችግሮች እንዲቀጥሉም አስተዋጽኦ አድርገዋል። ሰው ተፈናቅሎ ሰው ሞቶ በቂ መረጃ ከሌለን እንደ መንግስትም እንደ ተቋምም ተጠያቂ የሚያደርግ ስለሆነ ከዚህ ላይ እጅግ በጣም ብዙ ችግሮች ነበሩ። ሚዲያዎች ሲሰሩት ያንን ነገር ደፍረው ሲሰሩት አናይም። ያ በመሆኑ ደግሞ ከማህበረሰቡ ጥያቄ ያስነሳል። ማስነሳት ብቻ አይደለም እዛ አካባቢ ያለውን ነገር ቀላል እንዲመስልና ህዝቡ ላይ በደንብ የችግሩን አስከፊነት ጎልቶ እንዳይወጣ እድል ፈጥሯል ብዬ ነው የማስበው። የተፈጸመው ግፍ በማሽኮርመም የመረጃ ፍሰት ስርዓት ስላለፈ እንጂ ለዓለም ባስተማሪነቱ በምድር ላይ እንዲህ አይነት ግፍ ይፈጸማል ወይ ብሎ ለማሰብ በማይታሰብ ሁኔታ በበርካታ እሴትና ማህበራዊ መስተጋብር ተገንብታ የመጣችን አገር በማይመጥን ሁኔታ ባጋጠመው ልክ የተደራጀ መረጃ የለንም። እንዳልተፈናቀል አድርጎ ዲፌንስ የማድረግ በተፈናቀሉባቸው ክልሎች አካባቢ የነበረው የመረጃ አሰጣጥና በእኛ ያዝነው የመረጃ ወጥ በምንም ታምር የሚመጣጠን አልነበረም። ችግሮችን ለመቅረፍና የህዝቡን አብሮነት ለማጠናከር የተፈናቀሉ ዜጎችንም ወደ ቀያቸው ለመመለስ የመገናኛ ብዙኃን ከፍተኛ ሚና እንዳላቸውም ባለሙያዎቹ ገልጸዋል። የግልም ይሁን የመንግስት ሚዲያ በሰው ልጅ ላይ የሚደርሱ ነገሮችን ተከታትሎ በመዘገብ ትኩረት ከተሰጠ ነገሮች እየቀነሱና እየረገቡ ይሄዳሉ የሚል የራሴ እይታ አለኝ። ያ ሲሆን ደግሞ ሙያዊ ስነ ምግባር መጠበቅ ግድ ነው። አካባቢው ትንሽ በጣም ችግር ያለበት ስለሆነ በቂ ጥበቃ ተደርጎለት እዚህ አካባቢ ያሉ ችግሮችን በደንብ አድርጎ ህብረተሰቡን ዘልቆ እዛው ተጎጂውን እዛ ችግር ከሚከሰትበት አካባቢ ተዘዋውሮ እንዲሰራ መንግስት ምቹ ሁኔታ መፍጠር አለበት። ጥንቃቄ በጎደለው መልኩ ይዘግቡ የነበሩ መገናኛ ብዙኃን መኖራቸውን የገለጹት የክልሉ መንግስት ኮሙኒኬሽን ዳይሬክተር አቶ ግዛቸው ሙሉነህ በችግሩ ስፋት ልክ አለመዘገቡንም ገልጸዋል። ምንም ችግሩን ማይቀርፍ እንደገና የበለጠ ቁርሾ የሚፈጥር ለበለጠ ግጭት የሚዳርግ ለበለጠ ማነሳሳት ሆን ተብሎ ታልሞ ይሰራ ነበር። ይህን ማነስ ያደረገው ነበር ይታወቃል። በመንግስት ክንፉም አንዳንዱ የተዛባለ ግለሰቦችም የራስ ስሜት በመግለጽ ሲሰሩበት የነበረ ሁኔታ አለ። ይሄ በደንብ መታየት አለበት የሚለው በደንብ መወሰድ አለበት። ከዚያ ውጪ የተሰሩ ስራዎችን መረጃ በሚገባው መንገድ ይዞ ኮሚኒኬት አለማድረግ መሰረታዊ ችግር ወይም ጉለት ተደርጎ መቀመጥ አለበት። መተከል ላይ የተደረሰው ግፍ በጣም ከባድ ነው። በጣም ከባድ ነው። ግን ዓለም ያወቀው አይደለም። በሚገባው ልክ እየተዘገበ አይደለም። በሆነው ልክ እየተዘገበ አይደለም። በጣም ትንሿን ነው ዓለም የሚያውቀው። ይሄኛ ችግር ነው። ዶክመንተሪ ተሰርቶ መሰራት መቻል አለበት። ታሪክ ነው የትም ሌላ። አሁን ይሄ ቁርሾ ማባባስ ካሉት ቅድም ጋር የሚገናኝ አይደለም። የተፈናቀሉ ዜጎች ወደ ቀያቸው እስኪመለሱ ሙያዊ ስነ ምግባርን በተላበሰ መልኩ መገናኛ ብዙኃን ተከታታይ ዘገባዎችን ሊያደርሱ እንደሚገባም ዳይሬክተሩ ገልጸዋል። መረጃው መቼ ከቀየው ተፈናቅሎ ሄደ ወደ ሌላ ቦታ፣ መቼ መጣ፣ የት ነበር የሚኖረው፣ ምን ያህል ኢንዲጂነስ እዛ መተከል ላይ የሚኖረው ይሄን ሁሉ መታየት አለበት። በጣም አንዳንዱ እየተዛባም ይነገራል በሚዲያ ሰዎች ጭምር። በጣም መስተካከል አለበት።